ሲጠየቁ የነበሩ ቲክቶክ ኢንስታግራም እና ፌስቡክ ቪዲዮዎችን እንዴት ዳውንሎድ እናደርጋለን ያለምንም ዋተርማርክ የሚለውን ነው ዛሬ ማሳያችሁ። ሰላም ውድ የኢትዮ አፕ ተመልካቾች በሙሉ እንደምን ቆያችሁልኝ? ዛሬ ተመልሼ መጥቻለሁ። የመጣሁበት ምክንያት ብዙ ቦታዎች ሲጠየቁ የነበሩ ቲክቶክ ኢንስታግራም እና ፌስቡክ ቪዲዮዎችን እንዴት ዳውንሎድ እናደርጋለን ያለምንም ዋተርማርክ የሚለውን ነው ዛሬ ማሳያችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮም እንደሚመቻችሁ እርግጠኛ ነኝ። ስለሚመቻችሁም ላይክ አድርጉልኝ። የተሰማችሁን ነገር ኮሜንት ላይ በመጻፍ ተባበሩኝ እና የጻፋችሁትንም በአጭር ጊዜ ውስጥ ቪዲዮ ሰርቼ እንደምመልስ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ስንሄድ ለማውረድ የሚጠቅሙን ነገሮች አፖቹ ናቸው። የኢንስታግራም አፕሊኬሽን፣ የቲክቶክ አፕሊኬሽን እና የፌስቡክ አፕሊኬሽን እና ጉግል ክሮም ብቻ በቂ ናቸው። ኢንስታግራም ቪዲዮ ዳውንሎድ ለማድረግ መጀመሪያ የቪዲዮውን ሊንክ ኮፒ ታደርጉታላችሁ። እዚች ጋር ሊንኩ አለ፣ ኮፒ ታደርጉታላችሁ። አያችሁን? እዚህ ጋር ሊንክ ኮፒድ ይላል። ቀጥታ ወዴት ትሄዳላችሁ? ወደ ጉግል ክሮማችሁ ነው የምትሄዱት። ወደ ጉግል ክሮማችሁ ትሄዱና የመጻፊያ ቦታው ጋር www ኢንስታግራም ቪዲዮ downloader.com ብላችሁ ከጻፋችሁ በኋላ ቀጥታ ሰርች ታደርጉታላችሁ። ሰርች እንዳደረጋችሁትም መጀመሪያ ላይ የሚመጣላችሁ ነው የምትመርጡት። ትንሽ እንጠብቅ። ያው ከፍቶናል። የመጀመሪያው ጋር https igram የሚለውን ዳውንሎድ ኢንስታግራም ቪዲዮስ ፎቶስ LGTV and reels የሚለውን እሱን አንድ ጊዜ ክሊክ ታደርጉታላችሁ። ክሊክ እንዳደረጋችሁትም እዚህ ጋር ይመጣላችኋል። ኢንሰርት ኢንስታግራም ሊንክ ሂር ይላል። ስለዚህ አሁን እዚች ጋር ፔስት ታደርጉታላችሁ። ቅድም ኮፒ ያደረጋችሁትን ፔስት ታደርጉታላችሁ። ከዛ ዳውንሎድ ትሉታላችሁ። እንግሊዝ ብላችሁ ትመርጡለታላችሁ ቋንቋችሁን። ፕሮሰስ እያደረገ ነው። አንድ ጊዜ ቆይ ደግመን እናድርግ። ዳውንሎድ አሁን አይግራም ፕሮሰስ ላይ ነው ያለው። ትንሽ ሰከንዶችን እንጠብቃለን፣ ከ20 ሰከንድ የማይበልጥ። ትንሽ ጠብቅ እያለኝ ነው። ፕሊዝ ቤት እንጠብቃለን ትንሽ። ከዛ ያመጣልናል መጠኖቹን፣ የምናወርድባቸውን መጠኖች። ስቶሬጃችንን እንዳያጨናቀው ነው ይመጣልናል። አሁን ይሄው ቪዲዮአችን መጥቷል። ቪዲዮአችን ስለመጣውን ዳውንሎድ MP4 ይሄው የቪዲዮን ላይኩን ኮሜንቱን ሁሉ ያሳየን። ዳውንሎድ MP4 የሚለውን አንድ ጊዜ ክሊክ እናደርጋለን። ከዛ ዲቴልሱን ለማየት ከፈለገን ዲቴልሱን አንድ ጊዜ እንነካዋለን። ያው 2.55 ሜጋባይት የሚሆን ፋይል ነው። አሁን ፋይሉ እየሞላ ነው እና ፋይሉ ሞልቶ ሲያልቅ ቀጥታ ወደ ጋላሪያችን ይቀመጣል ማለት ነው።
እስከሚሞላ ትንሽ እንጠብቀው። አሁን ኦልሞስት 1 ሜጋባይት አልቆ ወደ 2 ሜጋባይት ለመሙላት እየሄደ ነው። ወደ 1.90 አካባቢ ነው። እና ማንኛውንም በቃ ምን ጊዜ ኢንስታግራም ቪዲዮ ዳውንሎድ ለማድረግ ስትፈልጉ መጀመሪያ ሊንኩን ኮፒ ታደርጉታላችሁ። ከዛ ጉግል ክሮማችሁ ጋር ሄዳችሁ www.instagram-video-downloader የሚል ጽፋላችሁ። ከዛ የመጀመሪያውን ዌብሳይት ነካላችሁ። ከዛ በኋላ እሱ ዌብሳይት ነክታችሁ ኮፒ ያደርጋችሁትን ፔስት አድርጋችሁ ዳውንሎድ ማድረግ ነው በMP4። አሁን ቪዲዮአችን ዳውንሎድ ስለሆነ ቀጥታ ወደ ጋለሪያችን ነው የምንሄደው። ወደ ጋለሪያችን ከገባን በኋላ እንገባለን አልበምስ የሚል ጋር ይታያችሁ። አሁን እዚህ ጋር ቪዲዮ የሚለው ጋር እንሄዳለን። እንከፍተዋለን። ቪዲዮአችን አሁን ያለምንም ኢንስታግራም ሎጎ ወይም ዋተርማርክ ቪዲዮአችን ዳውንሎድ ሆኗል። ስለዚህ ይህንን መንገድ ተጠቅማችሁ ማውረድ ትችላላችሁ። ቀጥሎ ደግሞ ቲክቶክም የምትፈልጉ ከሆነ የቲክቶክ አፕሊኬሽን ውስጥ ትገቡና ከዛም በመቀጠል የምትፈልጉትን ቪዲዮ ሊንኩን ኮፒ ታረጋላችሁ። ከዛ ጉግል ክሮማችሁ ጋር ትመጡና www.tiktokvideodownloader.com ብላችሁ ትጽፋላችሁ። ከዛ እሱን ኢንተር እንዳላችሁ ቀጥታ የመጀመሪያ የሚመጣላችሁ ዌብሳይት አንድ ጊዜ ክሊክ ታረጋላችሁ። እንደዚሁ እንደ ኢንስታግራም እዛ ጋር ሊንካችሁን እዚህ ጋር ፔስት አድርጉ የሚል ቦክስ ነገር ይመጣል። እሱ ጋር ያመጣችሁትን ሊንክ ጫን ብላችሁ ስትለቁት ፔስት የምትል ትመጣላችኋለች። ፔስትን ስትነኩ ቪዲዮአችሁ ይመጣላችኋል። ከዛ እሱንም ዳውንሎድ ታደርጋላችሁ። የፌስቡክም እንደዚሁ ነው። የፌስቡክ የምትፈልጉትን ቪዲዮ ሊንኩን የቪዲዮ ሊንክ ኮፒ ታደርጋላችሁ። ከዛ www.facebook ቪዲዮ ዳውንሎደር ብላችሁ ክሮማችሁ ላይ ተጻፋላችሁ። ከዛ ኮፒ ያደርጋችሁትን ፔስት አድርጋችሁ ዳውንሎድ ማድረግ ነው። በጣም ቀላል ነው። ሌላ ማወቅ የምትፈልጉት ነገሮች ካሉ ኮሜንት ላይ እንድታሳውቁልኝ እፈልጋለሁ። ስላዳመጣችሁኝ በጣም አመሰግናለሁ።